بسم الله الرحمن الرحيم. الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى اله وصحبه والتابعين لهم باحسان الى يوم الدين. اما بعد السلام عليكم ورحمه الله وبركاته. فالحمد لله الذي يسر ودبر واحكم. فقال جل في علاه يريد الله بكم اليسر ولا يريد بكم العسر. الله سبحانه وتعالى بتكبر قالوا يا قرآن لا تشوف اللقال إن أنتم مسج أنكم ما مسج يفلق من جل في علا شريعة من بزلي يتمسرت هذا القوتان بثني يوم الكويت ثنيا من شريعة من ما يسلم الناقر النتين يمزع መጨነቅና ከመጨናነቅና ከመቸጋገር የራቀ ነው ዛሬ የምንመለከተው የሚሆነው እንሻአላህ አላህ ዘ ለሰው ልጆች ካገራቸው ነገሮች መካከል ተየሙም ነው እና ስለ ተየሙም እናወራለን ስለ ተየሙም በምንነጋገርበት ጊዜ የሚከተሉትን ነጥቦች እንዳሳለን በመጀመሪያ ተየሙም ማለት ምን ማለት እንደሆነ እናያለን ቀጥለን የተየሙም ፍርድ ምንድን ነው ብይኑ ምንድን ነው እንደ ሸሪ ድንጋጌ ውስ የተደነገገ ስለመሆኑ እናመለከታለን ተያይዞ ቀጥሎ የተየሙም ቅድመ እና መንስዎቹ መቼ እንዴት ይፈቀዳል የሚለውን የምናይበት ነው ቀጥሎ የምንመለከተው ነጥብ ተየሙምን የሚያበላሹ ወይም የሚያጠፉ ነገሮች ናቸው የሚለውን እናያለን በመጨረሻም? ጽፈት እተየሙም የተየሙም አተገባበር አደራረጉ ምን ይመስላል የሚለውን በተግባር እንመለከታለን በላ ፍቃድ ወደ ትርጉሙ ስንመጣ ተየሙም የሚለው መዕናው በቋንቋ ደረጃ አረበኛ ቋንቋ አገባቡ ማለት ነው አተየሙም ልቀስት ነው ማሰብ ማለም የሚለውን ያሳያል جهان نگر ود هانا اند هنا هانا بو تعصب و سیهت تمام تو کذایل. یعنی تعصب کن هو مسح الوجه واليدين بالصعيد الطيب على وجه مخصوص تعبدا لله تعالى الله سبحانه وتعالى ان بمجزات الناس الله سبحانه وتعالى مجزات تاسابي بمدرك يمدرن قدس قدس በመምታት ፊትንና እጅን ማበስ ነው የምድርን ገጽታ ወይም ገጽ ወይም አባራ በመንካት የፊትንና የእጅ መዳፍን በማበስ ለየተባለ መልኩ በዚህ አይነት መልኩ በማበስ ወደ አላህ መቃረብ ተየሙም ይባላል እንግዲህ ተየሙም ሲባል ምን ያስፈልገዋል ማለት ነው ለአላህ ተብሎ አፈርን ተጠቅሞ ወይም የመሬትን ገጽታ ተጠቅሞ ፊትንና የእጅ መዳፍን ማበስ ነው ይሄ ነው እንግዲህ ተየሙም የሚባለው ተሙም እንደሚታወቀው ውሃን ተክቶ የመጣ ነው ተየሙም አላ ስብን ወተላ የሰው ልጆችን ለሰው ልጆች ካገራቸው ድንጋጌዎች አንዱ ነው ነው ማግራራትና የሰጣቸው ከጭንቀት መውጫ መንገድ ነው ውሃን መጠቀም ሲያቅታቸው ወይ ውሃ ሲያጡ አላህን መገዛት ቢፈልጉ ዱ ማድረግ ካለባቸውና መታጠብ ካለባቸው ተየሙም ውሃ ከሌለ መታጠብ ግዴታ ሆኖባቸው ወይም ዱ ማድረግ ግዴታ ሆኖባቸው ውሃ ካጡ ወይም ውሃ ካላገኙ በሽተኛም ሆነ ውሃ መጠቀም ካልቻሉ የሰጠው አላ አዘወጀል ለሰው ልጆች ለእኛ ለሙስሊሞች የሰጠው አማራጭ ነው ይሄ እመት ብቻ የተለየበት ነው የእስልምና መልካም ገጽታዎቹ መሃል አንዱ ነው እንደዚሁም ደግሞ ይህ እመት የተለየበት ነው ነቢያችን ለ ላሁ ወሰለም ሌላ ነቢይ ያልተሰጣቸው እኔ የተሰጠቸው ብለው ከጠቀሷቸው አምስት ነገሮች አንዱ ነው ወጅዕለት ልየ ልአርض መስጅደን ወጠሁራ በማለት ተየሙም ለዚህ እማ ብቻ የነቢዩ ለ ህዝብ ለነቢዩ ለ ተከታዮች ብቻ የተሰጠ ልዩ መለያ እንደሆነ ያስረዳናል ይህ ከሆነ ታዲያ ለመሆኑ መስሩዕ ነው አዎ መስሩዕ ነው አላህ ይህን እመት የለየበት ነው መስሩዕነቱን ደግሞ የሚረጋገጠው እንደምታቆት የሃይማኖታችን ወይም የሸሪዓችን የማስረጃ ምንጮች መሰረታዊ መንጮች ሁለት ናቸው ቁርአንና ሐዲስ ነው ከዛ በኋላ ቀጥሎ የዑለማዎች የጋራ ስምምነት ቦታውን ይዛል ሌሎችም እንደዚሁ የመረጃ የጠቃቀም ስልቶችና መንጮች አሉ ጠብን ግን መሰረታዊ ነገሮች እነዚህ ናቸው ኢዘን ተየሙም በቁርን በሐዲስና በዑለማዎች የጋራ ስምምነት የጸደቀ ነው ማለት ነው ለዚህም ማስረጃው አላህ ስብሓንሁ ወተዓላ ስድስተኛው ሱረት ላይ

ولم تجدوا فطهروا قالوا هلا وإن كنتم مرضى أو على سفرين بشتن يوشكو هناتشو وإن من قلن يوشكو أو جاء أحد منكم من الغائط وإن كتت عند سومس أداجاك قبانا كتتكما أو لامستم النساء سيتوتن كنكا وإن فلم تجدوا ماء وها عن كالاقن ياتشو فتيمموا صعيدا طيبا لله الله عز وجل ملكامنا مرتي هونون ملكا مرتنا تورونز وي هونون يمدر قصتها تتكامو على الله سبحانه وتعالى السنتك ما تشو ستابك فامسحوا بوجوهكم وايديكم منه كزي وافر وي كمريت قصتها آه فيتا تشهنا يجات المداف عبسوا الى الله سبحانه وتعالى كزمن على ما يريد الله ليجعل عليكم في الدين من حرج الله دين لاي شنكتلنا متشقاقر اللي اسكت متن اللي نقق فلو ولا مين يا درقوا. لاقرال لا تشوف بما فلغني هني اللي يري ولكن يريد يطهركم وليتم نعمته عليكم ولعلكم تشكرون بمالت سقاوني قلت على الله سبحانه وتعالى. اذا بالقران يا ترى قاقت انا مشروعنا مالتنا. ندزهم نبي صلى الله عليه وسلم بحديث لاي آه ኢማሙ አሕመድ በዘገቡት ሌሎችም እንደዚሁ ሐሰን በሆነው ሐዲ ምን አሉ ጁዒለት ልአር ወጠሁራ ምድር መስገጃ ቦታና የጠሃራ ቦታ ተደርጎልኛል በማለት ተናገሩ ስለዚህ ማንም ሰው የትን ቦታ ሰላት ከደረሰ ከገጠመው መስገድ ይኖርበታአሉ መስጅድ ነው ጠሃራ ማድረጊውም ውሱጋ ነው ውሃ ከሌለው ራሱ አፈር ይጠቀማል ምድር ላይም መስገድ ይችላል ነው بليل حديث نبيات صلى الله عليه وسلم من قالوا الصعيد الطيب كافيك وإن لم تجد الماء عشر حجج فإذا وجدت الماء فأمسه بشرتك من قالوا الرسول عليه الصلاة والسلام آه بتلاية زقبا بتلاية ملك يتزقبوا حديث وشناتشو بتلاية قال بتلاية لفظ مالتنا من له ملكا مرتي هنا يمدر اباران أبارا نمتعمرو فرن نمتعمرو ምንድናአሉ የበቂ ነው ወይም በሌላ ላይ የሙስሊም መጸዳጃ ነው ጠራ ማድረጊያ ነው አሉ አስር አመት እንኳን ውሃ ባይኖርህ መጠቀም ትችላለህ ውሃ ካገኘህ ግን አላንፍራና ሰውነትህን አስነካው ይላል ሱ ላ ጠይብ በዚህም መሰረት ቀጣዩ ማስረጃ የሚሆነው ይጅ ነ ዑለማዎችም ከለምንም የሳብ ልዩነት ተየሙም መስሩ ለመሆኑ ተስማምተዋል ማለት ነው ኢዘን ብይኑና ፍርዶ የሸሪያ ድንጋጌ ምንድነ የሚሆነው መስሩዕ ነው ማለት ነው ወደ ሁለተኛው ነጥብ ስንሄድ የተየሙም ቅድመ ሁኔታዎችና ተየሙም የሚያበቁ ነገሮች ምንድን ናቸው መቼ ነው አንድ ሰው ተየሙም ማድረግ የሚኖርበት ነው ተየሙም ማድረግ የሚኖርበት ቅድመ ሁኔታዎችን ስንጠቅስ አብረን አያይዘን ምንጠቅሰው ነው የሚሆነው ውሃን መጠቀም ከተሳነው ነው መጠቀም ከተሳነው ማለት ወይም ውሃ አጥቶ ወይንም ደግሞ ውሃን በመጠቀም ጉዳት እንዳይደርስበት ሰግቶ ውሃ ማጣት ወይም ውሃ መጠቀም አለመቻል ማለት እነዚህ ሁለቶቹ ናቸው አብይ ምክንያቶች ለመጠቀም የሚያስፈቅዱ ወይም ብቁ ምክንያት የሚሆኑት ማለት ነው ቅድመ ሁኔታዎቹ የትኛውም ዒባዳ ላይ ያሉት ቅድመ ሁኔታዎች እዚህም ይጠቀሳል አንደኛ ንያ ያስፈልጋል ንያው ዒባዳ ነውና ተየሙም ስለዚህ አንድ ሰው ወደ አላህ በመቃረብ ፈልጎ ያልነው መግቢያ ላይም ለዛ ነው ተየሙም ሲያደርግ አፈርን በሚጠቀምበት ጊዜ ፊቱና እጆችን የእጅ መዳፍ በሚያበስበት ጊዜ ጣሃራን አስቦ መሆን አለበት ን ወይም ትጥበትን አስቦ መሆን አለበት ንያ ሁለተኛ ሙስሊም መሆን አለበት ካፊር ተየሙም ቢያደርግ ተቀባይነት የለውም ዒባዳው ጎዶሎ ስለሆነ ማለት ነው ስላላመነ ሶስተኛው አይምሮ ጤነኛ መሆን አለበት አይምሮ የተሟላና ጤነኛ መሆን አለበት አይምሮ ጤነኛ ካልሆነ ቢያደርግም እንዳደረገ አይቆጠርም ሶስተኛ አራተኛው አፍን አተሚይዝ ነው አካለ መጠን ቢመዕና ነገሮችን የመለየት የእድሜ ልክና መጠን ላይ መድረስ አለበት ከሰባት ዓመት ጀምሮ ማለት ሰባት ዓመትና ከዛ በላይ መሆን አለበት ተየሙሙ ተቀባይነት ሊኖረው አምስተኛ ውሃን መጠቀም አለመቻሉ ነው ውሃ መጠቀም አላመቻል የምንልበት ምክንያቶች ይኖራሉ አንደኛ ውሃ ባለመኖሩ ውሃ መጠቀም አንድ ሰው ማይችለው ውሃ ባለመኖሩ ሊሆን ይችላል አላህ ስብን ተላ በቁርን ላይ በግልጽ አስቀምጧል ፈለም ተጅዱ ማአን ውሃን ካጣችሁ ነው ያለው ወይም ደግሞ ውሃን መጠቀም የተሳነው ወይም የሚያቅተው ምንድን ነው በመጠቀሙ የሚጎዳ ከሆነ ነው እንዴት ነው የሚጎዳው የሆነ ቆዳው ላይ ችግር የሚፈጠር ከሆነ የሚሰጋ በሽታ ካለ አንድ ወይም ደግሞ በሽተኛ ሆኖ ውሃ ከነካ ይሄ በሽታ ወይም ይሄ ቁስል ወይም ይሄ ችግር አይለቅህም ይራዘምባል ከተባለ በሽታው ለዚህ ጊዜ መጠቀም ይችላል ልበሉ በሽታም ያመጣበት ከሆነ ወይም በሽታው እንዲያገረሽ አልያም በቋሚነት እንዲቀጥል ምክንያት የሚሆን ከሆነ ውሃን መጠቀም ውሃን መጠቀም ትቶ ተየሙም ማድረግ ይኖርበታል ምክንያቱም አላህ وإن كنتم مرضى بلالنا باش تنيوشكو هنا تشبلال أه يتفنكتوا كتو حديث الله أه طبعا أن العلماء مش ضعيف أو بلوتال نتو تنش كفي على ستوتال حسن بلوتال إمام الألباني رحمه الله سوياً يتفنكتنا بردام ما قزينا متانا أه جنابه هنا يزر في الساش كهفرة قلو سلوتا كسودنتو ركسة قتما ونها متات جنابه سو متو صحابه وشن تأيك أتشو من لا درج سيل أتشو قريت تفهم كتشالو كيف من الشالين على لا أتشو أي كم تات بس تكر من منك اللي هم مارج إلا مارت إيش بلو تات موتة نقولوا صلى الله عليه وسلم في درس أتشو منالو قتلهم قتلوه قتلهم الله الله يقول لا أتشو إن قدلت هلا هلا سألوا إذا لم يعلموا إنما شفاء, شفاء العي السؤال أما يقولون أيكم نبرنا

من ما رجع ما يهم عمر بن العاص رضي الله عنه في الحديث الذي في الأثر الذي رواه الإمام أحمد وأبو داود والدار القطني وصححه الألباني ذات السلاسل من بال الزمن شابت على من إلال يزر في الساش بهالا جنابه هون كفتن موت كون كفتنيا بردنا برا إن بمفرات تيم ما ركنا صلاة الفجر أسجد كونينا ليلو سدستن يو مسفرت ميتك أمي بيت عفر ميهون تيم ومية بيت نجر آه نجاسة مهني مهن اللبت طهارة مهني اللبت وهاشن وي وين نجاسة هناك كوكونة تيم ومية أي كبام مكنياتهم الله فتيم مصعيدا طيب أولاد ابن عباس صعيد يميلو تراب الحرث في بلوال يا إرشا عفرنو مدر مريت لاي يميجني مريت جس جس تانو بلوال طيب دم مالت نسوه نو مالتنو ስለዚህ አንድ ሰው አፈር ካላገኘ በአፈር ነው ጠብንታ ካላገኘ ግን በምድርበመሬት ገጽታ የሚገኘው አቧራም ሆን አሻዋም ሆን ድንጋይ የሆን የመሳሰሉት ላይ ይጠቀማል ማለት ነው ምክንያቱም አላ የቻላችሁትን ያህል እኔም ፍሩኝ ፈተቁ ላሀ ስላለ ነው ቀጣዩ ነጥብ ሙብጢላት ተየሙም ነው ተየሙምን የሚያበላሹ ነገሮች ምንድን ናቸው ወይም የሚያጠፉ ነገሮች ተይሙም ያጠፉ ነገሮች ባጭሩ ሶስት ነገሮች ናቸው አንደኛ ኡዱእን የሚያጠፉና ትጥበትን ግዴታ የሚያስደርጉ ነገሮች ሁሉ ተየሙምን ያጠፋሉ ለምሳሌ ጀናባ ሐይድ የወራበባ የወሊድ ደም እነዚህ ሁሉ ትጥበት ግዴታ እንደሚያደርጋሉ ለተየሙምም መበላሸት ምክንያት ይሆናሉ እነዚህ ነገሮች ከተፈጠሩ ማለት ነው ሌላው ደግሞ ውጡ ከነበረውና ከተጸዳዳ አንድ ሰው ወይም ሽንት ቤት ከወጣ ከተጠቀመ እና ሌሎችም ውጡ ያጠፋሉ የተባሉት ነገሮች ሁሉ ተየሙምን ያጠፋሉ ሁለተኛው ውን ተየሙምን የሚያጠፋው የሚያበላሸው ነገር የውሃ መኖር ነው መቼ ነው ይሄ ሰውየው ተየሙምን የሚጠቀመው ውሃ በማጣቱ የተነሳ ከሆነ ነው ውሃ ማጣት የሚባለው ለመጠጥ ብቻ ከሆነ ውሃ ያለው ውሃ እንዳገኘ አይቆጠሩም ማለት ነው የተወሰነ ያፈላልጋል ካገኘ አገኘ ነው ካላገኘ ግን ወደ ተየሙም ይሸገራል ነቢያችን ስለ ላሁ ወሰለም ውሃ ከያገኘ እንግዲህ ተየሙም አስር ዓመትን ቢሆን ይጠቅማል ብለዋል ውሃ ካገኘ ግን ሰውየው አላህን ይፍራና ሰውነቱን ያስነካ ብለዋል ሶስተኛው ውሃ እንዳይጠቀም የከለከለው ምክንያት ካለ ያ ምክንያት ሲወገድ ታሞ በሽተኛ ከሆነ ከተሻለው ከፍተኛ ብርድ ካለ ብርዱ ሲጠፋ የሆነ በሽታ እንዳያገረሽበት ወይም ደግሞ ማገገም የሚከለክለው ከሆነ ልክ ያኛው በሽታ ሲድን ተየሙሙ በጥሏል ወደ ውዱ ቀጥታ ይሻገራል ማለት ነው እንግዲህ ቀጣዩ ተየሙም እንዴት እናደርጋለን የሚል ነው የመጨረሻ የሚሆነው የተየሙም አደራረግ بتكبارم جمر يمنا يهونال بلبو ينيتال كذا بسم الله كالبو هلا مريتن مار عند زي بأجو عفرون يمتانا كذا اوف بلو كنفابو هلا فيتون يابسال فيتون عندين دزي يابسالنا كذا بو هلا بوستو يجمداف يوجون يجمداف كنون كذا جراون يابسال يهم نبياتن صلى الله عليه وسلم في حديث عمار من دنيا لوت التيمم ضربة للوجه والكفين بما لوت تيمم لا عندي متانا لا في تنا لا إجمداف هنا لوت أهون بلي لو حديث عمار لي النبي صلى الله عليه وسلم يعني عمار من الهل يتيمم هاي غرر لك جنابة هون كذابو هالا متات ابني يلبت أفر متكم وها على جنب أفر متكم من ديت ندالبت نبرنا تنكب على الكلينة. ሙሉ ሰውነቱን ለማዳረስ ማለት ነው ከዛ ነቢያችን ስለ ላ ሰለም ሲነግራቸው ምን አሉ ኢነማ ካነ የክፊከ አን ተስናዓ ሀከዛ እንዲህ ማድረግ ይበቃህ ነበር በማለት በእጃቸው መዳፍ መሬትን መቱና ከዛ አራገፉና ከዛ የእጃቸውን ጀርባ መዳፍ አበሱ ከዛ ፊታቸውን አበሱ ይላል ከዚህ የምንረዳው ፊትና እጅ ቀደም ተከተሉን አንዱን ማስቀደም ችግር እንደሌለ ነገር ግን መታው ሰሒሑ አንድ ጊዜ ብቻ ይመታና ይራገፋል አባራው ወይም እፉ ይደረግና ፌት ከዛ የእጅ መዳፍ ይታበሳል ማለት ነው በዚ አይነት መልኩ ይህ የተየሞም ባዳ ዋህን ተክቶ በዚ አይነት መልኩ تكبارا ويدرقال الله سبحانه وتعالى بسمانا يمننتكم يمنن يمن النمار يدرقال لآخرات شنم ملكام مسناجا من ناقين يبت الله سبحانه وتعالى من نكرر ملكام سراوش أندو اندي هون أمين يلو هذا والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه وسلم <applause>